من دونه ندج بغير بكره سيسفلكش او كذا بفيت كنا شاي بنا واتت عنده تتزلينا ماشي اشي نغيرني استلم ده نبر يفلكش او بروبوزال يالشيني بي ارغطኛ ነሽ ግን ለፕሮፖዛሉ ብቻ ነው ይሄን ያለፈልክሽ ማለት አይ ፕሮፖዛሉ ለሰጪን ብቻ ነው ወይንስ ሌላ ምክንያት አለሽ ማለት ነው አይ እሱ ብቻ አይደለም እኮ ፕሮፖዛሉ ለጊዜ ይቆየንና ምንድነው ምክንያትሽ ንገሪኝ እስቲ እሺ ግን ከዛ በፊት ፕሮፖዛሉን ያያየ ስምሽን ማን ነበር ያልሽ ሐሴት ሐሴት ስምሽ በጣም ያምራል አመሰግናለሁ ملكشم يمبال سلازي هون يالشين يالشو كريديت ستون نو عندنيو اسو نو ዋናው ነገር ግን ለህትመት የምታስከፍሉን ዋጋ ነው። ህትመት ቤታችን ከቢዝነስ ካርድ አንስቶ ትልልቅ የህትመት ስራዎችን ነው የሚሰራው። እኛ ግራፊክ ዲዛይኑን ይዘን ስለመጣ እናንተ ደግሞ ህትመቱን በአነስተኛ ዋጋና በክሬዲት ብታትሙልን እናንተም አትጎዱም እኛንም ትጠቅሙናላችሁ። በጣም ቆንጆ ነሽ። ማለቴ በጣም ቆንጆ ሐሳብ ነው። በክሬዲት እንዲሰራላችሁ የምትፈልጉት እስከ ስንት ብር ነው? 50 ሺህ እስከ 100 ሺህ በስንት ቀን ለመክፈል ነው ያሰባችሁት? በሁለት ወይም በሶስት ቀን ውስጥ ገቢ እናደርጋለን። በጣም ጥሩ። ስለዚህ ዝርዝር ጉዳዮችን ይሄ የፎቶኮፒ አርገሻል አይደለ? ንግድ ፍቃዱን ምንም በጣም ጥሩ። እንደዛ ከሆነ በትላልቅ ድርጅቶችን በመናስከፍልበት ገንዘብ እናስከፍላቸዋለን። ግን እኮ በዛው ጋር ትንንሽ ህትመቶችን ማተም ጥሩ ገቢ ያስገኛል። አዋቃለሁ ለጊዜው በዚህ ስራ ትርፋችን እናንተ ናችሁ እሺ በጣም ነው ማመሰግነው ሁለታ እንዴት እንደምከፍለው አላውቅም ችግር የለውም አንድ ቀን ያው እራትና እንብትጋብዥኝ ስልካችንን ይዘሽዋል አይደለ ኦኬ ስልክሽን እንዲይዘው ወደ ስልኬ ላይ ይደውል 0911 ሄሎ እንዴት ነሽ? ይመስገን ይቅርታ ከመሽ ደወልኩ ግን ቢመሽም ሰላም አሰግነህ አልተኛም ብዬ ነው እና ደሞ በዛው የራት ፕሮግራም ላይ ሲዘህ ነው ላንተ ቀልድ ቢሆንም ካደረክልኝ ነገር አንጻር ግን ቢያንስብህ እንጂ አይበዛብህም በቃ አለ አይደለ ለማመስገን ነው ኦ እንደዛማ ከሆነ በቃ እኔ የምመርጠው ቦታ ነው የምትጋብሽ እሺ ደስ ይለኛል ኦ እሺ ነገ ደውልሻለሁ ተዘጋጅ እሺ ደህና ደር ዋው
هلو انت اسكون تنتال اندي انكو غرم مميلين اسكازي ساعات يتنيا اندي تيجو لو هبت بالا بيت ندرونك نو اونات ميوت ميزانو يدل هاوني اندمو كسكيت غرمن يغناني تاديا كمنو غرمن يغناني ياو سران باغوابو كمسرات غرنو الگپانيم لمثالن يوم تلانتنا اسك 8 ساعات ليليت سسرى نبر ስለዚህ ነው ጧት በግድ ለነሳብ ይለምራሴና ጭናንቀዋለሁ ልሽ እሱስ ለከና እኔ ምን ሰሞኑን አሪፍ ኮንትራክት ተፈራርም ያለው እና ጥሩ ብርም አግኝቻለሁ እና እናማ የተወሰኑ ማሽኖችን መግዛት ፈልጌ ነበር አዎ ጥሩ ሐሳብ ነው ካለን ገንዘብ አጻር ደግሞ በቅድሚያ ብንገዛ ብለን ያሰብነው ማሽኖችን ነው እና ጥሩ ማሽኖችን የምናገኝበት መንገድ ብታማክረኝ ብዬ ነው በጣም ነው የሚገርመው አንቺ እንኳን እንደውም በዚህ ሰዓት ደውልሽልኝ እኛ ደግሞ አዳዲስ ማሽኖችን ገጥማለን ብለን አስበን አሁን ያሉንን በጨረታ ምናምን መልክ ልናወጣቸው ነበር የሚገርምሽ ሁኔታ ደግሞ እቃዎቹ ምንም ያልተጎዱ ናቸው እናም በቅናሽ ብር ከኛ ልትወስዱ ትችላላችሁ ወይኔ በጌታ የምርህን ነው አዎ የምርህን ነው ምን ነው ሁሉም ለህይወት የሚያስፈልገኝ ነገር በፍጥነት ተሰጠኛለህ አረ እኮ ምን ስጦታም አይደለም እኮ ያው ገስተሽኝ እኮ ነው ቢሆንስ እንዴ በዚህ ጊዜ ማን ነው ቃ በብድር የሚሸጠው እና ታዲያው ምን ይሁን ነው የምትይው ምንም ይሁን አላልኩ ግን ከተመቸ ዛሬ ምሳ ብጋብዝህ ደስ ይለኛል እኔ የፈለኩበት ቦታ ከሆነ ይስማማኛል እሺ የት ልጋብዝህ ዛሬ እንኳን ከቤቴ መውጣት ምንም የለኝም ለምን ቤት አትመጭም? ምን? Hello. መቼስ ተኝተህ መሆን አለበት ይሄን ሁሉ ጊዜ ሲደውል? አው ማታ ትንሽ አመሽውናኮ ለዛ ነው አራንተ ባታመሽም ያው ነህ መች ባውጣት እንደሰና ነው እርግጠኛ ነኝ እኔ ሁለቴ ምናምን ደውላ ነው እንደዚህ የምትለው ታየኝ እኮ አንተ በሁለት ደውል ስትነሳ ለማንኛውም ካፌ ቁጭ ብዬ እየጠበቅኩ ነው መቻውን አረባክ እሺ መጣውከ እኔ ምልሽ ማን ነው ስምሽ? ቀመም ቀመም በጣም ደስ የሚል ስም ነው። ማን ያጣልሽ? አባቴ ነው። አባቴ? እና አሁን አባትሽ የት ነው ያለው? ኦ መናገር ካልፈለግሽ ችግር የለውም። አባቴ እናቴን ገሏት እስር ቤት።
ምን? አባቴ ሹፌር ነበር። አንድ ቀን ክፍለ ሀገር ለሥራ ሄደ። ከዛ ሲመለስ እናቴ ከሌላ ሰው ጋር ዴ በቃ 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 አሁንማ ማልቀስ አይቻልም እሺ በቃ በቃ ዝም በይ እዚህ ደስተኛ እንድትሆኝ ነው የምፈልገው ስለዚህ ማልቀስ የሚባል ነገር የለም ቆይ እዚህ አካባቢ አይቼሻል አቀም አው ተናንተ ነው የመጣሁት እዛ ያማድርበት ቦታ መንገድ ሊሰራበት ስለሆነ እዚህ መጣሁ እንዴ ሁሌም ብቻሽ ነው እንደምታድሪ? እና ታዲያ ማን አለ? እና ታዲያ ቆይ አትፈሪም? ለምን እፈራለሁ? ከሶስት አመት በፊት እኮ ነው ጎዳና የወጣሁት። ደግሞ የሚጠብቁኝ ጀለሶች ነበሩ። እነሱ ደግሞ ታፈሱ። እና ደግሞ ጠባቂ እንጂ ስለምንቀሳቀስ ምንም አልፈራ። አልገባኝም። በቃ እኔ እሄዳለብኝ እሺ እስከመጣ በደንብ ቢ በደንብ ተደሰች እሺ መጣው እዚህ ጠብቂ ይገርማል ወተት አልወድ ነበር እጮኛ አይነች አስለምልች ወኔ ምን የሽምግልናው ጉዳይ እንዴት ሆነ ያው እንደ ባላችን ለ15 ቀን ቀጥሮናል 15 ቀን ኦኬ ስለዚህ ሰርጉ ትንሽ ቆያል ማለት ነው አረ በጭራሽ የዛሬ ወር እንዲሆን ነው የተቆረጠው ቀን ምን ነው ፈጠናችሁ አርግዛ ባለች እንዴ? አረ አረ በፍጹም እንደዚህ አይነት ነገር የለም። እንዴት የለም ማለት? ያው ማለቴ ለማርገዝ እኮ የሆነ ነገር መሆን አለበት አይደል? እኛ ደግሞ እስከዛሬ እንደዚህ አይነት ነገር አድርገን አናውቅም። ምን ነው? ድንግልናት እንዴ? አይመስልኝም። ከኔ በፊት አድካሚ የሁለት አመት የፍቅር ጊዜ አከበረ። ምናልባት በዛ ማል ውስጥ አይፈጠርም በያላስ አድካም ባለፈው ፍቅር ይወጣ በጣም ተጎድታለች እንዴ ይመስለኛል እኔንም በሙሉ ልቧ ለማመን ጊዜ ወሰደባት ለዛ ነው ለዛም ነው ከጋብቻ በፊት ምንም ነገር ላለማድረግ ወሰንኩት ታዲያ እንደዛ ከሆነ ሰርጉን ለማድረግ ምን ነው ፈጠናችሁ ፈጠነን እንዴ አልፈጠነም አዎ አንዶር ነው ያልከኝ እኮ ቢያንስ አንዶር ጨምራችሁ ለቶር ቢሆን አአ በጭራሽ እንደዛም አይሆንም እንዴ በጣም ብዙ ቦታ እኮ ቀብድ ተከፍሏል እትቀድሙኝ ነው ማለት ነው ምን አልከኝ ጥሩ ነው ጥሩ ነው አው ምን ከዚህ በላይ መቆየቱ አስፈልጊ አይደለም ቶሎ ቶሎ አፍጥነ ነው እንጨርስ ነው የሚሻለው ተከፈለ ወተት በማፍላት ነው? አይ ሴትን በመንከባከብ ከዚህ በፊት ብዙ ሴቶች አስተናግዳል እንዴ? አንቺም ልምድ ያለሽ ነው የምትመስይ። የምን ልምድ? ብዙ ወንዶች ቤት የመስተናገድና ፍቅረኛ እንዳላቸውና እንደሌላቸው የማወጣጣት ነገርጋ። ምንም ከምኑ ነው የምታገናኘው? እሺ ጥያቄሽ እንደገባኝ ልተርጉመውና እዚህ ቤት መጣ ያስተናገድኳትም ያመጣኋትም ሴት የለችም እንዴት ማለቴ
እስካሁን ፍቅረኛ ይላል እንዴ? ዝም ብሎ ፍቅረኛ ይያዛል እንዴ? ዝም ብሎ ሳይሆን ያው ጥሩ ስብና ያለ በዚህ እድሜ ስኬታማ ነህ በዛ ላይ መልከ መልካምና ቆንጆ ይተው ነህ የትኛውንም ሴት በቀላሉ ማግኘት ትችላለህ። ኦ ሙቀት በሙቀት ነው ያደርግሽኝ። ታዲያ እንዴ ፍቅር ይዞሻል እንዴ? ማ ከማ እኔ ያው ከመልከ መልካሙ ከስኬታማው ምንም ነገር ከሚችለው ካልሽ ወንድ ጋር ነው። መልሽልኝ እንጂ ፍቅር ይዞሻል። ምንድን ነው የምታወራው? እንደዛ የሚባል ነገር የለም። እንደዛ የሚባል ነገር ከሌለ አይን አይኔን እያየሽ መልሽልኛ። በጭራሽ አይኔ እያየም እንደዚህ አታርጉ። አትቀን መታገዝ ካቃታችሁ የራሴን እርምጃ ወስዳለሁ። ይቅርታ ጮኩብሽ አላልቅም። ምን ላድርግ ጨንቆኝ እኮ አገባታለሁ ብዬ የማስባትን ሚስቴ ሌላ ሰው ሊያገባት ነው። እሺ ምን ማድረግ ነበረብኝ ነገርኛ? አታውቂ? ለነገሩ አንቺ ጻንሽ ምን ይገባሻል? ግደላት። አዎ እንዳባዴ አድርገው። እኔ አባቴ በመታሰሩ እንጂ እናቴ በማሞቷ አንድ ቀን አዝኛ አላቅ። ሁሉም ሴቶች እንደ እናቴ ክፉ ነው የሚመስሉ። አንተ ደግሞ እንደ አባቴ ጥሩ ሰው ነህ። ስለዚህ ግደላት አድርገው። አንቺ እኮ በጣም ህፃን ልጅ ነሽ። እንዴት እንደዚህ አይነት ነገር በዚህ እድሜሽ ታስቢያለሽ? አባቴ ከታሰረ በኋላ እኔም ጎዳና ከወጣ በኋላ አንድም ቀን እንደ ልጅ ኖሬ አላውቅም። መኖርም አልፈልግም። ቅመም በቃ ወደ ክፍልሽ ግቢ ተኝ። እሺ ቤሎ እንዴት አየሽው? ያምራል አይደለ? ምንም አይልም ባክሽ። ወይኔ አንቺ ግን መቼ ነው ካፍሽ ጥሩ ነገር የሚወጣ? ጥሩ ነገር ሳይኖ ይልቅ በእናትሽ ርቦኛል፣ ቶሎ እንሂድና የሆነ ምግብ እንብላ። እሺ ካሌብ እየጠበቀ ነው፣ ምሳ ሊጋብዘን። ኦ እንደዛ ከሆነ በጣም አሪፍ። እንደውም ቤሎን እሱን ባስመርጠው ሳይሻል አይቀርም። አንቺ ጂል ከሰርጉ በፊት ባልየው ምስራውን ቤሎ ማየቱ መጥፎ ገድ እንደሚያመጣ አታውቂምና ነው? በቃ የኔ ቱርክ ፊልም እያየሽ የነሱ ባህል የኛም ባህል ነው አይደል የሚመስልሽ? ባክሽ የእምነት ጉዳይ ነው። ካመንንበት የነሱም ሆነ የኛ መስራቱ አይቀርም። እኔ ደግሞ ይህንን ስለማላምንበት ወደ እኔ ህይወት ቢመጣም ምንም ትርጉም አያመጣም ማለት ነው። እንዴ እኔ አንደኛ ሽሚዜ ካመንኩበትስ በኋላ ሙሽራሽ ቀርቶ ሙሽራ የቀረ የሚለውን ዘፈን እየዘፈንሽ ስታለቅሽ እንዳልሰማሽ። ልጅ ምን አይነት ነገር ነው የምታወሪው? አረ ባክሽ አረጋጊሽ፣ ቀልድሽ ነው። ቢሆንም እንደዚህ አይነት ቀልድ ደስ አይልም። ቆይ ግን የሚልሽ ቅዳሜ አባትሽ የትኛው እስር ቤት ነው የታሰረው? ድሮ የታሰረበትን እስር ቤት አውቀው ነበረ፣ አሁን ግን የታሰረበትን እስር ቤት አላውቀው። ቆይ ግን ለምን ፈለግ? እንዲሁ ነው። አይዞሽ፣ በቅርቡ የት እንዳለ አስሰን አግኝተን አገናኝሻለሁ። አልፈልግም። ለምን? ከአንዴም ሶስቴ እሱን ለመጠየቅ እስር ቤት ሲሄድ ማውራት አልፈልግም ብሎ መልሶኛል። ስለዚህ ለምን እሄድበታለሁ? ለምን አስጨንቀዋለሁ? ቆይ አናፈቀሽም?
أنا بتشاب نفقه من تكمل سوق الفلك. أمين يا باتش بتأمل فلكش. أي فلكني؟ أنا إن كان ناتجا عند لا يدركوا سلمي بقى بتأمل ميت عليه. عندهم أني كو كعونو لمن بزو نجار أدركالو. عندهم الناتي متدركون نجار لمن نجار سموكر شو درس بتما أني يشوا تبابا لدركو تعل. كويس. يا باتش ملو سمان. يبلت على درج. سفرات شو يتنين نبرو؟ زندروشم قلنا تنبون تعالى. دمهم من اللي تيهون. مسكين. ولا جست شو ما قلوا تلا سامس كان كتروتشون. عن شيء زي كوتشون يا سكابيلو تمر تعليش. من زندرو كوشم قلنا من لا كو بحالون وقول له ما أكبر بتشان. دين كيم بحال ما أكبر. دورو لا ما قباتكو. بيت سام نبرش ما قلي لكم بتايكو. عونكو. وانتو من جرا زقتو من بركك بتشانو بيتبقى بيت. عن شن دوني متيوات تاج الناتي. أنا تراسو كويشم قلنا عمر ساسمونو كم كرتاتو شروع قد جمبراتو كوي كوي أي بلونا ولا جو تشتيا كيوم باي كابلو تس أنت ليش منو داري ملاس شتا بقرة كالا موار تليلا نغرا توكي مندي لك اللي كونو دي نتوا تاس بيوني يمرة تشات تشاوات مندي أشي تكبرو يمرة كياس فكر بكال دالا أنت راسو ورترا كما قبات بفيت إن بحاري واندامي شلو بتانيو آرا يك اللي ركونو هلا رايلي اوكي شالو لما نيو مغنيت አለብኝ የምነግረ ነገር አለ ምነው በሰላም ነው በስልክም ይወራ ነገር አይደለም በ30 ደቂቃ ውስጥ ቤት ናጠብቀሃለሁ እንዴ ሰዓት ሽነት ሽዋል በጣም መሽቷል እኮ ለማንኛውም እየጠበኩ ነው كمامي يونيش وتدرس بيجي المتانة برا تفرلش عندي هارات تصدقي هذا لما هني مسألة بيتي كرنا زاجودان على جلنا وراشو ألف الرهم بكرش وتمطر تقولوا لما متعتم كدي مكرا له بس كم متعجن قال تبكشين دنا داري إيش دنا من دنيا ونزيا بتعرف في شيء تراش. لما جمرت رجعت تكملت. ماشي. يوم تكملتك. لم دنيا ذا الفنش. عندي بدرك وما يوم. يومي تتعامل لام تعرف. بفتصو. من منا جرى الفلجم. أو من دونه نجاري. ما تيم بذي ساسي متاكو سلاسي تندم نجرى متانه. حسيت كذي بوا لاني ما تيم بيونش جراتون. لتاجا وان دونه بنجرس. دم ماك نجرش الله. يسر قوك كسو سامنت بوالا بوالا سمانا كالي بي بالا لمن دنو واو اونات مسوم مكتا تلاقو مهل بكا لازينا باري فلكشن هيد كوين عالت عرسكم كويس كمشينو سوم مكتا تلمتاقو مو اهو نسوال تاقوا كونو كذي بوها لا يراسني وتم جمر على لبه. أهون الشيء اللي لاسونات. كذي بوها لا ماشي مين ترتونا تكلم. أدل ستاني نا كذي سميت لوطة. نية ما أنا مرتاح على فلك. أنا يجني أنت مرتاح على فلك قالوا. أنت كذي ما مادني أنا مدان فلك قالوا. أباك عند أدل ستاني. أباك.
ይሄ ደግሞ አይነጋለትም እንዴ? ሄሎ ያው ሳራዛው ለነገ ቀጠሮ ራስህ ብዬ ነው። ነገ ነገ ምን አለ? ሚዜ አይደለ? ነገ ሚስቴ ላስተዋውቅ ፈልጌ ነው። ሚዜ? የምን ሚዜ ማለት? እንዴት? በሚስቴ በኩል 5 ሚዜዎች ያስፈልጋሉ። አንተ ደግሞ የግድ ታስፈልገኛለህ። እሺ በቃ ነገ سنገናኝ በደንብ እናወራበታለን። ያው ለማንኛውም ነገ በስምንት ሰዓት የተለመደው ቦታ እንገናኝ። እሺ ግን እኔም ማናግረ ነገር ስላለ ቀደም ብለን ከአንድ ሰዓት በፊት እንገናኝስ? አይ ይቻላል። ነገ እናንተ 7 ሰዓት የተለመደው ቦታ መገናኘት ይችላል። በጣም ጥሩ 7 ሰዓት ላይ እንገናኝ። እሺ ሰላም ደር። ቻው። በፊት ክብርን አሳልፎ ስለመስጠት ሳስብ ከጋብቻ በፊትም አደርገው ይመስለኝም ነበር። አዎ ግን ከዛ በፊት አደረግሽው። ተጸጸተሻል? አረ በጭራሽ አልተጸጸትኩም። ምናልባት አንተ እንኳን ትተኝ ብትሄድ ከሌላ ሰው ጋር ሌላ ህይወት ስለማልጀምር ያደረግነው ነገር እንደ ትዝታው ነው እኔ ጋር ይቀራል። አንቺን ጥዬ ማየትም አልሄድም። እሱም አይታሰብም። ያው ነገሩን አልኩ እንጂ ልተውሽ ብትልስ ማን ይለቃል? አረ ይሄን ያደማ እርግጠኛ አትሁኝ። ዞር ዞር ማለት መቀየሩም እኮ ጥሩ ነው። ምንድን ነው ያልከው? እስኪ አሁን ያልከውን አይኔን እያየህ ንገረኝ። አይ ሳች ጋር የሆነች ነገር አይቼ ነበር። እስኪ ድገመው። ዛሬ አንድ እንግዲህ ይመጣልሽ? እሺ። የሚመጣበት መንገድ ትንሽ ለየት ያለ ስለሚሆን ብዙ እንዳትረብሽ። የታፈነ ሰው ነው የሚመጣው? እሱን ደግሞ በምን አወቅሽ? አይ ስልክ ስታወራ ሰምቼ ነው። እንዴ ተደብቀሽ ስልክ ማዳመጥ ጀመርሽ ማለት ነው? አረ አይደለም፣ ውሃ ልጠጣ ስመጣ ነው የሰማው። ስለዚህ ሁሉንም ነገር አውቀሽዋል። ምንም የሚያስደነግጥ ነገር የለም ማለት ነው። በጣም ጥሩ። ስለዚህ አሁን እኔ ልሂድ። እኔ የምለው የበፊት ፍቅረኛ ነች እንዴ? አዎ። እና ልገላት ነው? ቀመሜ፣ ለምንድን ነው እንደዚህ አይነት ነገር የምታስቢው ግን? ልክ ስለሆነ አባቴ ያደረገው ነገር ልክ ስለሆነ አንተም አድርገው ግደላት። በፍጹም። አባትሽ ያደረገው ነገር ስህተት ነው። አባትሽን አሁን አግኝተሽ ብትጠይቂው ራሱ ያደረገው ነገር ስህተት እንደሆነ እንደተጸጸተ ይነግርሻል። መግደል መቼም ልክ ሆኖ አያውቅም። ታዲያ አባዬ መጥፎ ሰው ነው ያልከኝ ነው? አይደለም። አባትሽ ክፉ ሰው ሆኖ አይደለም፣ ግን በወቅቱ የወሰነው ውሳኔ በጣም ስህተት ነው። አንቺን ብትወኝ ሁሌም ጥሩ ሰው ለመሆን ነው ማሰብ ያለብሽ። እና ታዲያ መጥፎ ያደረጉ ሰዎች በሙሉ መቀጣት የለባቸው? እሱማ መቀጣት አለባቸው። ታዲያ ማን ነው የሚቀጣቸው? ፈጣሪ። ፈጣሪ ከተበደሉት ወገን ነው። ስለዚህ ሁሉንም ነገር ለፈጣሪ ነው መስጠት ያለብሽ። ታዲያ አንተ ለምን ሁሉንም ነገር ለፈጣሪ አትሰጥ? ምክንያቱም እኔ እንደሱ ለማድረግ በቂ ጊዜ የለኝም።
ትንግርት ነው ጭራሽ ቀድመ ይደረስክ ታዲያ እንዳንዴ እንደዚህ ነው አይ እሺ ወዳጄ ምን ገጥሞ ነው እንዴ አረ መጀመሪያ የሆነ ነገር ውሰድ ዲምቦስ ደው የት ይሄድብኛል ወሬው ሴት ይሄድባል ያንተ ነገር ምን ይታወቃል ايوه ني انت كتواوقن عند عامت هنا بقى بزي عند عامت است سلاني ما تاوقو نغير يم اني رغم بتقارانيو سلانته ما اوقو عند نغير سراحن بتشال بيتهن انكون علاقو انا هون من يالكاي نو يالكوت يالوتما مدبق يمتفلقو ي هنا يا هيوت كفله اندال يغبانجل نو ارا بفصو ያው ከኔ ማወቅ ያለብን ነገር አንዳች ያስቀረውብ ነገር የለም ምናልባት ደግሞ እኔ እንዳንተ የሚነገር ታሪክ ስለሌለ ሊሆን ይችላል እሺ ወለድ መቼም አንተን ታምናለህ ብሎ መጠበቅ ሞኝነት እናወራበታለን ያልከኝ ጉዳይ ምንድነው እስቲ ንገረኝ ይኸውልህ ምን መሰለ ያው አንዲት ልጅ አቅ ነበር በስራ ምክንያት እኛ ጋር የመጣች ህትመቶችን ታሰራ ነበር አንዳንድ ብድሮችንም ተወስድ ነበር በዚህ የተነሳ ተቀራረብን ከዛ ብዙ ጊዜ እየተቀራረብን ስንመጣ ግንኙነታችን ወደ ፍቅር ተቀየረ አሁን እሷን ለማግባትና ሽማግሌ ለመላክ ትክክለኛው ሰዓት ነው በያሰብኩኝና እንዴት እንደሚደረግ ግን ምንም አይነት ልምድ ስለሌለኝ አላወቅኩም ያው አንተ የተሻለ ነገር ስለምታቀ እንድታማክረኝ ብዬ ነው የጠራው። ይገርማል። ከምታወራው ነገር በመነሳት ለሴቶች ያለ አመለካከት መጥፎ ነበር የሚመስለኝ። ምን አይነት ሴት ትሆን እንደዚህ ባንድ ጊዜ ቀየረች? ሁሉም ነገር እኮ በሂደት ይቀየራል። ቢሆንም ሂደቱ ግን አልፈጠነም? የኔ ፈጠነ? ይሄን ያህል የምትዋደዱ ከሆነ ግዜ መፍጀቱ አስፈልጊ ነው በያላም። ለአልባት ስለሴቶች ያለህን አመለካከት ስሜታቸውን ማወቅ ከፈለክ ባለቤትህ ስትመጣ እሷን ጠይቃት ይችላል። ለነገሩ ነው እኔን ጥፋተኛ። ከሷ ሁሉንም ነገር ማወቅ ስለ አንተ ደሞ ተጠቅመኛለህ በያ አንተ ማማከረ። ተውባክ ጉረኛ። እሷንስ ብትሆን እኔ ነኝ እንጂ ያመጣዋት የታባክ ታገኛት ነበር። እንደዚህ እንኳን አትኩራራ። ብዙ ነገር አላፊ ጠፊ ነው። ሄሎ ሰማኛል? በዚህ 15 ቀን ውስጥ 500 ሺህ ብር ካላመጣ እጮኛን በህይወት አታገኛትም። ሄሎ ሄሎ አሁን ምንህን ብቻ ስማ። ማን አንተ? ማን ልበል? ማን? በሚቀጥሉት ቀናቶች ውስጥ ገንዘቡን ብታስገባበት መንገድ አመቻችተን እንደውላለን። እስከዛው በትግስት ጠብቅ። ለፖሊስ ሪፖርት አደርጋለሁ ብትል አንገቷን በጥሼ ተቦ ስር ነው የምጥልህ። ሄሎ ሄሎ ምንድን ነው? ትንሽ ተረጋግተን ብናስብ አይሻልም? ምንም መረጋጋት የሚባል ነገር የለም። ለፖሊስ ማመልከት አለብን። ለፖሊስ እንዳታመለከት ብለውኛል አላልኩም እንዴ? በዚህ ላይ ደግሞ ፖሊስ 48 ሰዓት ካልሞላት እኮ ምርመራ ይጀምሩ። ይሄ ደግሞ ምን ማለት ነው? እንደታገተች እኮ መረጃው አለኝ። እንደምታስበው አይደለም።
ፖሊስ ካንተ መረጃ ብቻ ሳይሆን ጠንካራ ያለ ማስረጃ የሚፈልጋት እሱንም ቢሆን የተነጋገርነውን ከፊሌ ማስወጣት ይችላል። ከፊሌ ተነጋገሩ። እንደዚህ እኮ በጣም ቀላል አይደለም። እሺ ታዲያ ምንድነው ማድረግ ያለብን? በቃ ትንሽ እንረጋጋና እናስብበት። አንተ ግን ቅድመቼ ነው ሙዚቃ መቀበዘኝ? ሙዚቃ? የምን ሙዚቃ? የፍቅር ነው? እኔ እኮ ሙዚቃ ምናምን ላይ እንብዛም ነው ብዙ አላዳምጥም። ቢሆንም እኔ ለመጋበዝ ስትል መስማት ነበረብ። እኔም እኮ ብዙ አላዳምጥም ያው አንተን ለመጋበዝ ያህል እንጂ። ከሆነ ለመጋበዝ ስታዳምጪ ለኔ የሚሆን አገኘሽ? አዎ ግን ያሳፍራል። ነግሪ ደግሞ የበለጠ እንዳላፍር መሳቅ አይቻልም። እንዴ ያሳፍራል? አንቺ እኔ ናፍረሽኝ ከዚህ በላይ ስንት ነገር አርገን ይለ እንዴ? አይ ግዲ ቢሆንም ምን ይተናገራለሁ። እሺ ለስማው እስቲ። ነካካው ገላይን አካል እንደባብሰው በመዳፍ አይደል የልበኝ ደርሰው። እንዴ አሁን እሰጥ እንጀምራችሁ ጋር ቀሩን ደሞ ስራውን ስጨርስ ገባ። እሺ አመሰግናለሁ አለቃ። ቀጣዩ ስራዬ ምንድነው? በጣም ቀላል ነው። ብዙ ነገሩን የምትሰራው ቅመም ናት። ለሃያ ቀን ግን ከዚህ ቤት ንቅንቅ ማለት አትችልም። እኔ ብዙ ጊዜ ምጭ ስለሆነ ማሳልፈው ቁርስ ምሳራቷን ቅመም ትሰራላታለች። አንተ ደሞ ሽንት ቤት መሄድ በፈለገች ሰዓት ቅመም ትነግራለች። ከዛ አንተ ትወስዳታለህ። በጣም ቀላል ነገር ነው። አንድ የመጨረሻ ነገር ልንገር። ሴትነቷን የተመኛት ቀን ግን እመነኝ ቤተሰቦችን ተሰናብተህ ነው። አታስብ አለቃ፣ ስራዬን በአግባቡ ነው የሚወጣው። ግባ። መጀመሪያ ተረጋጊ። ምንድን ነው የምረጋጋው? ደውሎ ምንድን ነው ያለው? በ15 ቀን ውስጥ 500 ሺህ ብር ማምጣት አለብህ አለ። ወይ ጉዴ! እና ምንድን ነው የሚሻለው? ለፖሊስ ሪፖርት አድርግ። ለምን? በልተነስና ሪፖርት እናድርግ። እንደዛ ማድረግ አልችልም። ተረጋጊ እባክሽ። እንዴ ለምን? ለፖሊስ ካመለከትኩኝ እንደሚጎዷት ነግረውኛል። እሱ ተራ ማሰራሪያ ነው ዋክ። ላይሆንም ይችላል። እና ምንድን ነው የሚሻለው? ምንም አማራጭ የለም። የጠየቁትን ገንዘብ መስጠት ብቻ። አንተ ደግሞ ምን ቀረ? ከኔ ምንድን ነው የምትፈልገው? እስካሁን አረሳሽኝም ማለት ነው። ምንም መጥፎ ብትሆን ለእኔ ትዝታ ነህ። ያንተ መጥፎነት ደግሞ አሁን ላይ ላለሁበት ጥንካሬ ትልቅ አሻራ አለው። እዚህ ድረስ እኮ ያመጣሁሽ አንቺ ስታወሪ እንዳዳምጥሽ አይደለም። እኔ አወራለሁ፣ አንቺ ደግሞ ታዳምጭኛለሽ። ሄሎ ራሂል። ሀሴት? ሀሴት ምን ሆነች? ሪች ሪች ምንድን ነው የሆንሽው? ኧረ በእግዚአብሔር እያስጨነቅሽኝ ነው። ምንድን ነው የሆንሽው? ወይ ለምንድን ነው የማትናገሪው? ምንድን ነው የሆንሽው?
አንቺ አትናገርም እንዴ? አላዛር ምን ሆነ? አላዛር ተፈረክ። የኔ አላዛር? አይ ማይመስል ነገር ነው እንዴ? እና አሁን ሲወጣ ያየሁት እሱን ነው ማለት ነው? ሌላ ሰው ያየው መስሎ ይገርማል። ጓደኛሽ ከእጮኛሽ በላይ ተጨንቃለች። ሄሎ፣ ሰውየውን እየተከታተላችሁት ነው? በጣም ጥሩ። በቃ እኔ ትእዛዝ ሰጣችሁ እርምጃ ትወስዱበታላችሁ። እሺ። ኦ መናገር የፈለግሽው ነገር አለ መሰለኝ። እባክህን ለምን እሱ ምንም አታርገው። እኔን የፈለግከውን ነገር ማድረግ ትችላለህ። እባክህን ስንተው። በልመና እኮ የሚሆን ነገር የለም። አሁን ዝም ብለሽ ምልሽን ብቻ ታደርጊያለሽ። እሺ እሺ፣ የፈለግከውን ነገር አደርጋለሁ። ምን እንዳደርግ ነው የምትፈልገው? በጣም ጥሩ። ሁለት ስልክ ትደውያለሽ፣ እጮኛሽ ጋርና ቤተሰቦችሽ ጋር። ለቤተሰቦችሽ ለ20 ቀን ወደ ውጭ እንደምትወጪ ትነግሪያቸዋለሽ። ግን እኮ ሰርጌ የቀረው 22 ቀን ብቻ ነው። እኔ እሱ አይመለከተኝም። ከእጮኛሽ ጋር እንደምትወጡ ትነግሪያቸዋለሽ። አለበለዚያ ግን እሺ እሺ፣ ነግራቸዋለሁ ነግራቸዋለሁ። ወይ እናንተ እንደታገተች በምን አወጣችሁ? ነው ወይንስ ገምታችሁ ነው? ግምት አይደለም። ለካሌብ ደውለውለት ነው የነገሩት። 500,000 ብርም ጠይቀውታል። እንግዲህ ከፍሎ መገላገል ነው። የጠየቁት ብር እኮ ቀላል አይደለም። የሚጠቅማችሁ እናንተ ታውቃላችሁ። ቆይ ቆይ ቆይ፣ እያወራክ ያለከው ግን አንተ ነህ? አዎ። ምን ነው? የታገተችው እኮ ሴት ናት። አውቃለሁ። በድጋሚ አንድ ነገር ግልጽ ላድርግልሽ። ከዚህ በኋላ የሐሴት ጉዳይ አይመለከተኝም። እጮኛ ይጨነቅበት። እውነትም ወጥቶላል። ለማንኛውም አሁን ሌላ የምታወሪ ነገር ከሌለ ወደ ቤት መመለስ ስላለብኝ ልሄድ። እግሬና እጅን ፍጭ። አላሳዝንሽም? እጅና እግሬ ታስሮ እዚህ ቁጭ ብዬ እሱ ሳያሳዝንሽም በፍቅር ታስሮ ቁጭ ሲል ሚጣ፣ ያንቺ ብዙ የማይገባሽ ነገር አለ። ይሄ የትልቅ ሰው ጉዳይ ነው። እሺ፣ አሁን ግን ተነሽ ፍጪ። መፍታት ሲሆን ህፃናትን ያካትታል ማለት ነው? ደግሞ አንዲት ከሃዲን ሴት ፈትቼ ድጋሚ ክህደት ልፈጽም ትፈልጊያለሽ? እኔ አሌን ስለምወደው ያለሱ ፍቃድ ምንም አላደርግም ብዬ እንጂ ፊትሽን ነበር ማቃጠለው። ከዛም በኋላ ግን ማን ፈልጎ እንደማያገባሽ ማየት ነው የምፈልገው። ምንድን ነው እያልሽ ያለሽው? የሆነማ ስለ እኔ የተሳሳተ ነገር ሰምተሻል። አንቺን ሳይሽ ግን እናቴን ነው የምታስታውሽ። የኔ እናት፣ በቃ ከዚህ በኋላ ከፈለግሽ እኔ እንደ እናትሽ ልታይኝ ትችያለሽ። አሁን ግን ፍቺኝ። ዴ ከሃዲ ምን ማድረግሽ ነው? ፍቺኝ ስልሽ መልሰሽ ታስርኛለሽ እንዴ? አረ በማርያም ፍቺኝ ሚጣ። በሰላም ነው? ጠፍተሃል። ስልክም ስደውልልህ ስልክ አይሰራም።
ትንሽ ራስን ትሬን ይፈልጋል። ምን ነው ሰላም ይፈልጋል? አሁን እንደዚህ አይነት ነገር በዚህ ሰዓት ይጠየቃል? ለማንኛውም አሁን ነው ያንተ ከዛ መርዳት አለብኝ። በጣም ጭንቀት ውስጥ ነኝ። ምን ማድረግ እንዳለብኝና ምን መወሰን እንዳለብኝ እንኳን ራሴ አላውቅም። አዎ አዎ ያንተም ጭንቀት ማለት ነው ጭንቀት። ለማንኛውም ግን አሁን መኪና እየነዳሁ ነበረ፣ ቤት ስገባ ልደውልልኝ? እሺ እሺ፣ እጠብቃለሁ፣ ደውልልኝ። አይ ብዙም አላስቸገረች። አንዳንዴ ድንገት ተነስታ አውሬ ትሆናለች እንጂ ይህን ያህል እኮ ብዙም አታስቸግርም። ሜቲቱ እንዴት ዋሉ? የኔና አንቺ መጨረሻ እንደዚህ ይሆናል ብዬ አንድ ቀን ማስቤ አላውቅም ነበር። ለማንኛውም ከተማው በሙሉ አንቺን በማሰስ ተጠምዷል። በተለይ ጓደኛሽ አንቺን ከመፈለግ አልፋ እኔን ራሱ በጣም እየሰለለች ነው። ግን ከፍቅረኛሽ እሷ ሳትሻል አትቀርም። እጮኛሽ የሆነ ጅልቢጤ ነገር ነው መሰለኝ። ሆ እድሜው ረጅም ነው። ሳነሳው ደወል። ሄሎ ጓደኛዬ። ሄሎ ዳኒ። በጣም ይቅርታ በእናትህ፣ እደውላለሁ ብዬ ሳልደውል ቀረው አይደለም? አይ ችግር የለም። በጣም እርዳታ ያስፈልገኛል። ምን ነው? ምን ችግር ተፈጠረ? አንድ ነገር ላስቸግርህ ነበር፣ ግን የምትችል ከሆነ ነው። የማትችል ከሆነ ራስህ እንዳትጨናነቅ። ምን? ስለ እጮኛህ ነው? አዎ። ኧረ ምንም ጊዜ መፍጀት አያስፈልግም። የምትፈልገውን ነገር አሁን ጠይቀኝ። ግን ያው እንዳልኩህ ነው። እሺ፣ የምትችል ከሆነ ብቻ ነው። የማትችል ከሆነ ራስህን እንዳትጨናነቅ። በጣም ምን ሆነ ነው? ይበልጥ አሁን አስጨነቀኝ። ምንድን ነው የሆንከው? ንገረኝ። አንድ 200,000 ብር ታገኝልኛለህ? በአንድ ወር ጊዜ ውስጥ መልስልሃለሁ። ያው መቼም ለሰርግ ያወጣሁትን ታውቃለህ። ለማስተማመኛ እንዲሆንህ ደረቅ ቼክ ልጽፍልህ እችላለሁ። ምንድን ነው እያልክ ያለው? ጓደኛሞች መሀል እኮ እንደዚህ አይነት ነገር አይነሳም። በቃ ነገ ከሰዓት አቀብላለሁ፣ ችግር የለም። በጣም አመሰግናለሁ። ብድር መላሽ ያድርግልኝ። ችግር የለውም። እንደማ ግዴታ እኮ ነው። እሺ ዳንዬ፣ በቃ በጣም በጣም ነው የማመሰግነው። ስንገናኝ ደግሞ በሰፊው እናወራበታለን። እሺ እሺ፣ ቻው። ለምንድን ነው የምታለቅሽ? በእኔ የዋህነት ነው ወይስ በሱ ጅልነት ነው እያለቀሽ ያለሽ? አሴት፣ ስንት የለፋንበት ፍቅር እንደዚህ ይሆናል ብዬ አንድም ቀን አስቤ አላውቅም ነበር። ከተለያየን አመት ቢሞላንም እኔ ግን 10 ደቂቃ እንኳን የሆነን አይመስለኝም። በጣም ጎድቶሽኛል። ትተሽኝ ከመሄድሽ በላይ ደግሞ ትተሽኝ የሄድሽበት መንገድ በጣም ነው ይጎዳል። በጣም በቃ ምንም አታስቢ። ዳኒን ሚዜ አድርጌዋለሁ። ማነው ደግሞ ዳኒ? አታውቂው? እንዴት አይነት ጥሩ ልጅ መሰለሽ። እኔ እና አንቺ የተዋወቅን ሰሞን ነው ከእሱ ጋር የሚተዋወቅ። ከአንድ አመት በላይ ማለት ነው። ግን ደግሞ እስከዛሬ ስለሱ ስታወራኝ ሰምቼ አላውቅም። እውነቱን ለመናገር እኔም ብዙ አላውቀውም። ትንሽ ድብቅ ቢጤ ነው። እንዴት ታዲያ ጓደኛሞች ልትሆኑ ቻላችሁ? ማለት በዚህ ደረጃ ድብቅ የሆነ ሰው ጋር አንተ እኮ የሆነ ነገር ጠይቀህ እንኳን ተድበስብሶ ሲያልፍብህ እንዴት እንደምትሆን አውቃለሁ። ምናልባት ከድብቅነቱ ጀርባ ያለው ህመሙን ለማወቅ ዝግጁ ስላልሆንኩ ይሆናል። ግን ከምንም ነገር በላይ ጥሩ ነገሩ ይበልጣል። አንቺም ስታዩ ትወጂዋለሽ።
እስኪ እና ያለን እንግዲህ እሺና ና ምንድነው ያደረክሻለሽ? አንድ ያናግሪኝ እንጂ ምንም የማናግርህ ነገር የለም። ውሳኔን በቴክስት አሳውቀሃለሁ። የምርሽን ነው ግን እንደዚህ ያናገርሽኛለሽ? አላዛር እኮ ነኝ። አላዛር መሆኑ ላይ እኮ ነው ችግሩ። አሁን ልሂድበት፣ ስራ ረፍዶብኛል። ምንድነው ያወራሻለሽ? እንደዚህ ይሆንሽ ስለምን ስራ ነው የምታወሪው እንዴ? ጨዋታ ነው እንዴ ያዝነው? ጨዋታ ጨዋታም ከተባለ ካንተ ጋር ያቃጠልኩት 2 አመት ነው። እሺ የሚቆጨኝ ያቃጠልኩት? አዎ ያቃጠልኩት። በጣም ነው የሚጸጽተኝ። እሺ 10 ደቂቃ ብቻ ስጭኝና እናውራ። አልችልም። 10 ደቂቃ ላንተ በጣም ብዙ ነው። ምንም ባልገበኝ ጉዳይ እኮ ነው ራቀኝ እያልሽ ያለሽ። አንቺ ስታስቢው ምርቅሽ መስልሻል? እሱ የኔ ጉዳይ አይደለም። እውነቱን ንገረኝ ካልሽኝ እኔ አንቺን መራቅ አልችልም። እንግዳውስ ሞክረኝና ከዛ ውሳኔን ታይዋለህ። ማሪ እባክሽን እንደዚህ አታድርጊ። እሞትብሻለሁ። እኔም እሞታለሁ። ግን የምሞተው ካንተ ጋር ከሆንኩ ነው። በመወስነው ውሳኔ እድሜ ልክህን ስትጸጸት ትኖራታለህ። ደግሞ ታውቀኛለህ፣ አደርገዋለሁ። አስር ደቂቃ ነበር እኮ የጠየቁሽ። 2 አመት ሙሉ በፍቅር ስንኖር በጣም እናስቀና ነበር። በጣም ብዙ ተስፋ ነበር። አንቺ ግን ምን አደረግሽ? ድንገት የሆነ ጊዜ ተነሳሽና ጥለሽኝ ሄድሽ። 10 ደቂቃ ነበር የጠየቁሽ። እኔ 10 ደቂቃውን ሰጥተሽ ቢሆን ኖሮ ህይወታችን ትርጉም ያለው መስመር የያዘ ይሆን ይችል ነበር። አንቺ ግን ተስፋዬን በትነሽሽ። እኔ ግን የተውሽኝ ቦታ ተመልሰሽ ትመጫለሽ ብዬ ቆሜ እየጠበኩሽ ተመልሰሽ ትመጫለሽ ብዬ ተስፋ አድርጊ። አንቺስ እኔን ረስተሽ፣ ፍቅራችንን ረስተሽ አዲስ ህይወት ለመጀመር ልትሞሸሪ ነው? አሴት ልትሞሸሪ ነው? ይቅርታ አረፈድኩብክ አይደለ? አረ ምንም ችግር የለም። እኔም አሁን ቅርብ ሰዓት ነው የመጣሁት። ምን ይምጣልታል? አይ ኖ ኖ፣ አልፈልግም። ትንሽ ስለሚቸኩል ግን ለምን እዚህ ድረስ እንደጠራኸኝ አላወቅኩም። ያው በስልክ እኮ ትራንስፈር ማድረግ እችል ነበረ። 200,000 ብር ይበቃሃል አይደለ? አረ ከበቂ በላይ ነው እኮ። በስልክ ማስተላለፍ እችላለሁ እኮ። ምንም እኮ እዚህ መምጣት አይጠበቅብኝም ነበር። አዎ ቢሆንም ግን ያው መገናኘቱ ጥሩ ነው። ላደረክልኝ ነገር በጣም ነው የማመሰግነው። ይኸው ማስተማመኛ እንዲሆን ደግሞ ይኸው ቃል በገባው መሰከን ይሄን ያዝ። አሁን ነው እንደውም ነገሩን በጣም ያካበድከው። ምንም እኮ አያስፈልግም ነበር። ችግር የለውም። ለማንኛውም ላደረክልኝ ነገር በጣም አመሰግናለሁ። ይሄን ማሰጃ ነው ያዝ። ያው ነው ያዘው ስላልክ ይሄን ያዘው እንጂ በጣም ምንም ማለት ነው።
በቃ ሌላ የምትነግረኝ ነገር አለ? አይ በቃ ይሄ ነው ለዚህ ነው በቃ ስለዚህ ልሂድ ይችላል እሺ እሺ ሰከረ እሺ ደግ ሚጣ ሚጣ ሚጣልሽ ሚጣ ውሃ ጠማኝ። ውሃ ስለጠማሽ ነው እንደዚህ ያዙ ይልቀቁኝ የምትይው? ቆይ አንቺ ግን እርቦሽ አይቀር? እኔ ግን ለሁለት ቀን ያክል ምግብና መጠጥ ሳልጠጣ እንኳን እንዳንቺ አልሆንኩም። እሺ ለማንኛውም ሰዓትሽን ጠብቄ ቁርስ ምሳ እራት እሰጥሻለሁ እንጂ ውሃ ጠጫት አልተባልኩ እንዴ? እና ውሃ ሳታጠጪኝ ልትሄጂ ነው? አንቺም ያኔ ላሌ ምንም መልስ ሳትሰጪው ነው እንጂ እንደውም ካንቺ አንጻር የኔ ቀላል ማሽናት ፈልጋለሁ። ለጊዜው የሽንት ማሽናቱን ትርሻ አይነለም። ግን አካላቱን ጠርቼልሽ። ይሄ ይበልጣል ደረጃ የሚሉት ሚስቱን ገሎ ራሱን ያጠፋው ሰውዬ? ራሱን ያጠፋ? አረ እኔ መታሰሩን ብቻ ነበር ማቀው። እዛ እስር ቤት ገብቶ እኮ ራሱን ያጠፋ። ምን ነው ዘመዱ ነው እንዴ? ወይ ምን ነው አምላኬ? ምን አረኩ? ምን አረኩ? ምን በደልኩ? በሰርጌ ሰዓት ይሄ ሁሉ ነገር ይምጣብኝ? ሻው ምንድን ነው ማረኩ? ህልሜ ተሳክቶ ማፈቅራት ልጅ አገባው ይሄ ሁሉ ነገር ይምጣብኝ? ወይኔ ወይኔ ካሌብ ወይኔ ወይኔ ሰላም ማለቃ። ዛሬ አስቸግረች ነው? አረ በጭራሽ፣ ሁሉም ነገር በጥሩ ሁኔታ እየተካሄደ ነው። ቅመም ውስጥ ናት? አዎ ሰዎች።
አሊ ምን ሆነ ነው? ለምንድን ነው የከፋ? አባቴም አንተ ሲከፋ ነው ምን የሚከፋ? ሀሴት አናዳለ? አባቱን እንቅልፍ እያዳፈው እንደሚጠብቀው የአምስት ዓመት ህፃን ይመስልሽ። ይህም እንደሆነ ታውቂያለሽ። እጮኛሽ የሰጠኝ ደረቅ ቼክ ነው። አሁን በሱ ቤት እኮ የልቡ ጓደኛ ነኝ። አያሴት መጨረሻሽ ብለሽ ብለሽ ደግሞ ሞኝ ላይ ይጣልሽ። ቢገባ አንተ ጅል ብለህ የምትለውን የዋህነቱን የወደድኩለት። ደግሞ በየዋህነትና በጅልነት መሀል ትልቅ ልዩነት አለ። ሰው ለአንተ የዋህ ሲሆን ጅል የሆነ የሚመስልህ፣ ይሄ ደግሞ በሽታ ነው። ጥሩ ሎጂክ ነው ያነሳሽው። ነገር ግን አንድ ማወቅ ያለብሽ ነገር አለ። ይሄ የባልሽ ደረቅ ቼክ ነው እጄ ውስጥ ገብቷል። እሱ ላይ ክፉ ካሰብኩኝ ነገ በጠዋት እጄ አስመታበታል። ያ ማለት ደግሞ እስር ቤቱ ይማቅቃታል ማለት ነው። አሁን የምትናገሪው ነገር በተዘዋዋሪ እጮኛሽን ሊጎዳ እንደሚችል ማሰብ አለብሽ። የምትነግሪኝ ነገር አለ? በጣም ጥሩ። አሁን ለማነሳልሽ ጥያቄዎች በትክክለኛው መልስ ፈልጋለሁ። እሺ፣ ምንድን ነው? አይንህን ላፈር ብለሽ ጥለሽኝ የሄድሽው እኔና አንቺ የተለያየንበት ምክንያት ምንድን ነው? ቆይ ጨዋታ ነው እንዳያስከው? ለምንድን ነው በመከራ የረሳሁትን ቁስሌን እንደ አዲስ የምታስነሳው? ቁስል? የምን ቁስል ነው የምታወሪው? በእኔና በአንቺ ግንኙነት መቋረጥ ምክንያት እኔ የቆሰልኩት አይበቃም እንዴ? አንተ ደግሞ ምን ተነካ? አሁንም ቢሆን እንደዚህ እያደረገ ያለው ልህ እንጂ ውስጥ ምንም ፍቅር እንደሌለ አውቃለሁ። ቆይ እኔም አላውቀው፣ አንቺ ግን እኔን እንደ ሰይጣን እንድታይኝ ያደረገሽ ምክንያት ምንድን ነው? ራሂል በስልክ ልክበትል። እሺ ቀሽር፣ የስልክ ዘፈን የልብ አያደርስ እንዴ? አዎ፣ እንደውም ይሄ ነካካው ገላዬን አካሌ እንደባብሰው በመዳፍ አይደል የልብ የሚደርሰው። እሱን ክፈችልኝ፣ የእውነት እሱን ክፈችልኝ። ብታይ ሀሴትዬ ነች ይህን ዘፈን የጋበዘች። ልክ እሱን ስሰማ ብልግ ነው ምል። እንዴ ምንድን ነው ክፈችልኛ? በስልክ ሌላ ምን አማራጭ አለ ብለሽ? እንደውም ቆሜ ነው የምደንሰው። የእውነት አለው አለው። ሴትዬ ወይ ፍቅር፣ ለምንድን ነው ጥልሽ? ለምን ጥልሽ? አሁን መጥቼልሃለሁ። ከዚህ በኋላ ጥልሽኝ አትሄጂም አይደል? በጭራሽ ጥዬሽ አልሄድም። ምንድን ነው? ቆይ ተረጋጋ። ቆይ ኖ፣ ምንድን ነው? ኖ፣ ይሄ በፍጹም አይሆን። ምንድን ነው እያደረግኩ ያለሁት? ተይ
راهيل مالت أتغبي إن دا درس كميلو نكبرش بلاي أتغبيش إن دا درس يادر رغتشين متفوسة هتتينات علي እነዚህ ቁጥሮች ምንድን ናቸው? ምን ይመስልሽ? እኔ እንጃ። ግን በየቀኑ አንዳንድ ስታጠፋቸው ነው ማለት። ሁሉም ጠፍቶ 36 ላይ ሲደርስ ይገባሻል። እንግዲህ ነፍሽ ምን ትነሽ? ካሪብ ጋር ደውልለትና ብሩ እንደሞላ ጠይቀው ከዛ በኋላ ተቀበለው ወሻል ዛሬ ደሞ ቤት ነው የምትወስደው እንዴ ለቴጅ አይደል እንዴ ምን አስቸኮለሽ ምን አለበት ብትነግሬ እንዴ አንቺስ ምን አለበት ዝም ብለሽ ብትሄጂ ነው እንዴም በቃ ተዋትንገረኝ ፈር አቆረጥሽ ማለት ነው ቤተሰቦቼ ጋር ነው የምወስድሽ ምን ነው ምን አስደነገጠሽ? ዝም ብሎ ቤተሰብ መተዋወቃል እንዴ? ለምን ቀድማ አልነገርከኝ? ቀድሜ ብነግርሽ ምን የምትለውጪው ነገር አለ? እዘጋጃለሁ። አረ እኔ እንደዚህ አይነት ነገር አልፈልግም። ማለት አርቲፊሻል ሳትሆኚ በቃ ሜካፕ ሳይነካሽ ያበሻ ቀሚስ ምናምን ሳትይ ቀለል እንዳልሽ ቀለል ብለሽ እንደለበሽ ብቻ በቃ እኔ እንደማቀሽ ሆነሽ ነው እንዲያቆሽ የምፈልገው። አንተ እንዴት ነው የምታውቀኝ? እንደዚህ በቃ ቀለል እንዳልሽ ቀላል አለባበስ እንደለበሽ በልበል ፍልስፍና አንተውና እኔን ስማኝ እኔ በዚህ ሁኔታ ቤተሰቦችን መተውቀል አልችልም ብሰማሽ በጣም ደስ ይለኝ ነበር በይቀበቶሽን አርጊ የሶስት ወር ጻኑኝ ነው አንድ ግቢ ስር ተጥዬ ተገኘሁት የኔ ልጅ አንተን ማሳደግ ስላልቻልኩ ነው የሚል ወረቀት አብሮ ይተገኝቷል ሳድግ ነው የነገሩኝ በቃ ከዛ በኋላ አሁን ያየሽው የህፃናት ማሳደግ ያደግኩኝ ያለፈን ታሪክ ግዜ ፈቷል ይወደፊቱን ደግሞ አብረን እንጽፈዋለን እኔማ ዘረቢሶኝ ተፈጥሬ ዘረቢሶኝ እንዳልሞት ነው ፍራት እንደዚህ አትበል ከእግዚአብሔር ጋር ወደፊት ካንተ ጋር ብዙ ልጆች ይኖሩናል ቤታችን በደስታና በልጆች እንደዚህ ሲንጫጫ ነው የሚውለው አንቺን ካገኘው በኋላማ ሁሌ ማሳቤ እሱ ነው ዲን ሰላም ነው አለ መጣ አንተ ወዳኔ ነህ ምን አይቻው ታይቻው ከለው ይልሽ ሁሉንም ነገር ከዚህ ስንወጣ ብቻችን ሆነን እንነግርሻለን እየተጫወከ ያለከውን ጫወታ ሁሉም ሰው ማወቅ አለበት ምን ከዛስ ምን ማለት ነው ከዛስ እና መናገርሽ የሚያመጣውን ለውጥ ለማወቅ ነው እሺ ከዛስ መቼም ካላበድሽ በስተቀር በሐሴት እገታ እኔ እንደማጠረጥሪኝ ነው ምን ይታወቃል እሌ ድረስ እንደሆነ እየተመለከትኩ ነው ይኸውልሽ አሁን ይያልኩሽ ያለውት ነገር የምታቂውን ሁነት ለ30 ደቂቃ ያዥው ብቻችንን ስንሆን ሁሉንም ነገር ነግርሻለሁ አይ እናገራለሁ ምትይ ከሆነ ግን ያው መናገር ትችያለሽ
ዛሬ በጣም ደስ የሚል ቀን ነው። ሰውየውን አግኝቼው ነበር። ገንዘቡን እንደሞላልኝ ጠይቆኝ እንደሞላልኝ ነግሯል። በዚህ በሶስት ቀን ውስጥ ደውልልህና እንቀባበላለን። ዋው በጣም ደስ ይላል። አንተስ ምን ትላለህ ዳንኤል? አዎ በጣም ደስ የሚል ዜና ነው። በቃ ካሌብ እኔ የሆነች ምሰራት ስራ ስላለች ልሂድ። እንደዛ ከሆነ እግረ መንገድ እኔንም ሸኝ። ይቻላል ይቻላል፣ ችግር የለም። ኧረ ችግር የለም። አድሳት ምንድን ነው የምታስረዳኝ? መጀመሪያ ከዚህ አካባቢ ብንርቅ አይሻልም? አይሆኑ እዚሁ ነው። ምን ሆነሻል? በቃ እንሂድና ቤት እናውራ። ቤት? አዎ። ምን ነው እስከ ዛሬ አላሳየከኝም? ዛሬ እንዴት ልታሳየኝ ፍቅርክ? አዎ ያው ያለ መገጣጠም ሊሆን ይችላል እንጂ እኮ የኔ ቤት ለሁሉም ክፍት ነው። አይሆኑ አላምንም። የምትነግረኝን እዚሁ ንገረኝ። ምን ሆነሻል ሪች? ሌላ ሰው እኮ ነው የሆንሽው። እንዴት አልሆንም? እኔ ማቆ አላዛር ስሙን ቀይሮ ዳንኤል ነው ሳገኘው። ቆይን እያየው ዝም ምን ይመስላል? አይ አይደለም፣ ይኸውልሽ ሩጭ፣ ሁሉንም ነገር ተረጋግተን ብናወራ ይሻላል። አትንካኝ። ግድ የለሽም፣ ተረጋጊ። እሺ፣ እንዴት ነው ነቃች? አይ አልነቃችም። ዛሬ እንግዲህ ስራ ሊበዛብህ ነው። ራይል ያው በአንተ ቁጥጥር ስር ነው የምትሆነው። ትንሽ አስቸጋሪ ቢጤ ስለሆነ ተጠንቀቅ። እሺ አለቃ። ቴንክ ዩ። ቅመሜ ዛሬ ያስገባ ነው ብር ስታድጊ በደንብ ደስ እያለሽ እንድትኖሪ የሚሆንሽ ብር ነው። እሺ። እስክታድጊ ደግሞ በጣም የሚንከባከብሽ እና አብሮሽ የሚሆን ሰው እንፈልጋለን። አልገባኝም። ቆይ አንተ የት ልትሄድ ነው? ሴር ታውቂዋለሽ። ግን አንቺ ስታድጊ በጣም ደስተኛ እና ሀብታም ሴት እንድትሆኝ ነው እንፈልገው። አልፈልግም። አንተን አጥቼ ሀብታም ሴት ከመሆን ከአንተ ጋር ሆኜ ጎዳና ተዳዳሪ ብሆን ነው የሚሻለው። በፍጹም። የጎዳና ህይወትማ ለአንቺ አይመጥንሽም። ብቻ እኔ በጣም ደስተኛ እንደሆኑ የምትፈልጊ ከሆነ ምልሽን ነገሮች እንዳለ እሺ በይኝ። እሺ በቃ። እሺ ንቅ። እሺ ጨዋታችንን እንቀጥል። እንዴት ነው አስቸገረች እንዴ? አረ በጭራሽ። አይዞ፣ አሁን የሚቀር አንድ ስራ ነው። ከዛ በኋላ ስራ ትጨርሳለህ። ምንድን ነው ስራው? ያለ ምን መሰለህ፣ ሄሎ ካለ የለም። ዳኒ እንዴት ነህ? ደህና ነኝ።
ምንድን ነው ድምጽ? ችግር አለ እንዴ? የምትችል ከሆነ ላስቸኳይ ጉዳይ ፈልጌ ነበር። ምን ነው በሰላም ነው? ስትመጣ ነግራለሁ። እቤት መምጣት ትችላለህ? ችግር አለው መጣለሁ። ግን እኮ ግን ቤትህን አላውቀውም። አድራሻውን ቴክስት አደርግልሃለሁ። ከዛ በኋላ እንደሚቀበልህ ሰው አለ። እሺ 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 ሲም በእንደዚህ ሁኔታ ባንተዋወቅ በጣም ደስ ይለኛል። ግን ምላክ ነገሮች ከቁጥጥሬ ውጪ ሆኖብኝ ከዚህ በኋላ ደግሞ ከኔ ጋር ብትቆዩ ለአንድ ቀን ብቻ በዚህ አንድ ቀን ውስጥ ግን እኔን አስቀይማለሁ ማለት መጥፎ ምክንያቱም ማጸፋዬ የከፋ ነው። ምን ነው ዝም አላችሁ? ግራ የተጋባችሁ ትመስላላችሁ። የምትናገሩት ነገር አለ? ማን? ኦ ለካ ራሴን አላስተዋወቅኩም። አላዛር እባላለሁ። የጮኛ የቀድሞ ፍቅረኛ ነኝ። ያው ካንተ ጋር የምታረገውን ሽርጉድ ከኔም ጋር ታረገው ነበር። ግን ምን ታረገዋለህ? ሴት ልጅ ክፉ ናት። ከዳች። አንተ ነህ ወይስ እሷ ነች ያልታመነችው? እኔማ እስካሁኗ ደቂቃ ድረስ ለእምነቴ ታማኝ ነኝ። ትንሽ አታፍርም ስለመታመን ስታወራ? ለምንድነው? እምነቴን በትክክል የኖርኩኝ ሰው ነኝ። ለምን ብዬ ነው ማፍረው? ቆይ ከዚህ ሁሉ ጊዜ በኋላ ምንም የሚለወጥ ነገር ይኖራል ብለህ ነው የምትዋሸው? አልዋሸው፣ በፍጹም አልዋሸው። እርግጥ ነው ጥለሽኝ ከርተሽኝ ስትሄጂ በጣም ተጎድቼ ነበር። ብቻዬን በሬን ዘግቼ አልቅሻለሁ። ወንድ መሆን የጠቀመኝ መሰለኝ ሰው ሳያየኝ አንብቻለሁ። ወንድነት ላንተ ምንድን ነው? ወንድነት ላንተ ተጎዳችን ሲ ሴት ልጅ ያውም የፍቅረኛን ጓደኛ መድፈር ነው ላንተ ወንድነት? ንገረኝ፣ ወንድነት ላንተ ምንድን ነው? አንተ ምንም የምታውቀው ነገር የለም። ይህ ጉዳይ የኔና የእሷ ነው። ምንም የማላውቀው ነገር የለም። ሁሉንም ጉዳይ አውቃለሁ። ደግሞ አንድ ነገር ልንገርህ፣ ከእሷ ጋር ከተዋወቅኩበት ጊዜ ጀምሮ የእሷ ጉዳይ የኔም ሆኗል። እዛ መጽሐፍት ላይ የቃረምካቸውን ጥቅሶች እዛው ተጠቀማቸው። ይሄ እኮ ፊልም አይደለም ሪል ህይወት ነው። በቃ ቆይ ግን ትንሽ አታፍርም? እኔ እኮ ዝም ብዬ ድምጼን አጥፍቼ ራቅኩ ለነበረን ፍቅር ክብር ስለነበረኝ ነው። አንተ ግን ምንም የምትሻሻል ሰው አይደለህም፣ ያው ነህ። በቃ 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 በቃ። ማናችሁም እየተነሳችሁ እንድትሰድቡኝ አልፈልግም። ከዚህ በኋላ መስማት ያለባችሁ እኔም ብቻ። አንቺ አንድና አንድ ጥያቄ ብቻ እንድትመልሽልኝ ነው የምፈልገው። ለምንድን ነው የተውሽኝ? ራሂልን ስለደፈርካት። ምን ምን ነው ደነገጥክ? ማወቅ አልመሰለህም ነበር? ጓደኛዬ ላይ ጥቃት ካደረስክ በኋላ በህይወቷ ወንድ የሚባል ገብቶ አያውቅም። ላንተ ወንድነት ማለት ተደብቆ ማልቀስና የሰው ህይወት ማበላሸት ነው? ንገረኝ እንጂ ለምን ዝም ትላለህ? ቀሽም ነሽ፣ በጣም ቀሽም ነሽ። ለዚህ ከሆነ የራቅሽኝ በጣም ቀሽም ነሽ። እንዴት ይሄን ታምኛለሽ? Thank you.
በጣም ጥሩ ስራ እንጨርሳለን። ይሄ ደግሞ ስራ ከፍያ በጣም አመሰግናለሁ አለቃ። ባስፈልኩ ሰዓት ሁሉ ልጠራ እንችላለን። በስተመጨረሻ የነገራችን ቁልፍ የሆነችው ሴትዮ ተከላክላለች። እሺ ወደ ዋናው ቁም ነገር እንመለስ። ወይዘሪት ራይ አንቺ እንደ ፍሬ ነው ሉካስ ሴት ጋር ተለያየሽ? ሪች ምንም አንገትሽን የሚያስደፋ ነገር የለም። እውነቱን ተናገሪ። አንገት መድፋት ካለበትም እሱ ነው መድፋት ያለበት። አይ ምንም ነገር አያሳስብሽ። ምንም ነገር ቢፈጠር ከጎንሽ ነን። አይዞሽ። እንዴ ባልና ሚስት ካንዱ አንቺ ቀዳል የሚባለው ነው እንዴ? ቆይ እውነቱን ነው መስማት የምትፈልጉት ወይስ ደግሞ መስማት የምትፈልጉትን ብቻ ነው የምትሰሙት? ይኸው ሁሉንም ነገር ልትናገር አጠገባችን እኮ አለች። የቀላት ጨዋታ አላቁ። ምንም ብትል የሚለው በቃች ምን? ሽኖ ምንድነው የምሽው? ቆይ ምን ተፈጥሮ ነው? አ? ምንድነው የምሽው ንገሪኝ እንጂ። ሪች እንዴ? ቆይ ምንድነው የምሽው? አምኝሽ ነበር። ለምን እንደዚህ ማድረግ አስፈለገ? ቆይ ምን በድጌሽ ነው እድሜ ልኬን ማልሸከመውን ቆጥል ይዘጣሽ? ምንድነው የበደልኩሽ ንገሪኝ። ምንም አልበደልሽኝም። እኔ ምንም የበደልኩሽ ነገር የለም። አላዛር ካንቺ ልክ ለኔ የሚገባው በርግጥ ታፈቅራለሽ፣ ነገር ግን እንደኔ አይደለም። ያንቺ እንደሆነ ያውቁ እንኳን ልተው አልቻልኩም። ምናልባት እኔን ወይንም እሱን ሞት ሲወስደን ያኔ ልተው ይችል ይሆናል። አይሽ ቀድም ቀሽም ነሽ ያልኩሽ ለዚህ። አሁን የትኛው ይቅርታሽ ነው እኔን የሚከሰኝ? የትኛው ንጹህነትሽ ነው እሷን ይቅርታ የሚቀበለው? እሷ አንቺን ከበደለችሽ በላይ አንቺ እኔን በጣም በድለሽኛል። ራይል ያለችው እውነቷን ካንቺ ፍቅር ልቅ እሷ ፍቅር አቅም ነበር። ለምን ሁሉንም ነገር ቀድሜ ስለሰማሁት ነው የተዘጋጀሁት። አንቺ ግን ዘላለምሽን እንዳለቀስሽ ትኖሪያታለሽ። ዘላለምሽ በእርግጥ አንድ የማይካዳ ቃል ከኔ የተሻለ ሰው ላይ ነው ወደቅሽ። ለዚህም በጣም ደስተኛ ነኝ። በጣም የተገናኘንበት መንገድ አላማው የተሳሳተ ቢሆንም ስላወቅኩ ግን በጣም ደስ ብሎኛል። ጥሩ ሰው ነው። በቃኝ። ደህና ደሩ። ነገ አዲስ ቀን
ለኔም ለናንተም አዲስ ቀን ለሞት አንድ ቀን ሲቀር በጣም የሚያስጠላው ሁኔታ ቢሆን ግን ምን ይደረጋል ጣፋንታ ደህና አደሩ ምን ያህል እንደከም ከጣፈንታ ማምለጥ አንችልም ካንቺ ጋር ያገናኘኝ የጣፈንታ ነበር ያለያየኝም የጣፈንታ ነው ፈጣሪ ለሁሉም ነገር ምክንያት አለው በርግጥ የጉበት ካንሰር እንዳለብኝ ያወቅኩት ካንቺ ጋር ከተለያየሁ በኋላ ነው በህይወት ብዙ ባልቆይም ያለኝን ጊዜ ለመኖር ከመጠጥ እንድርቅ ነግረውኝ ነበር ካንቺ ተለያይቼ ተስፋ በመቁረጥ ውስጥ መጠጥ በማብዛቴ የቀረኝ 36 ቀን ብቻ እንደሆነ ተነገረኝ። 36 ቀን ብቻ መሆኑን ባወቅኩኝ ጊዜ መውሰዱ ካልቀረ ለምን ዝም ብሎ አይወስደኝም ብዬ ፈጣሪን አምድሬው ቅሾ ነበር። ነገር ግን ፈጣሪ ምክንያት ነበረው። ቢያንስ አሁን ካንቺ ጋር ሰላም ነኝ። ለኔ ያለሽ ጥላቻ ጠፍቶ ከመሜንም ያገኘዋት በእነዚህ 36 ቀናት ውስጥ ነው። ወደድኩም ጠላውም 36 ቀናት እንደቀሩኝ ማውቄ ነገራቶቼን እንዳስተካክል ረድቶኛል። ለዚህም ደግሞ ፈጣሪን አመሰግነዋለሁ። አሁን ዘረቢስ አይደለሁም። ከመምዬ ልጄ ናት። እናንተንም እንደምለምናችሁ ነገር ቢኖር ከመምዬን እንደ ልጃችሁ ተንከባክባችሁ እንድታሳድጉልኝ ነው። ከመምዬ አድጋ ንብረቷን በራሷ ማስተዳደር እስክትችል ድረስ የእናንተ ኃላፊነት ናት። ስለዚህ ባካችሁ አደራዬን ጠብቁልኝ። አደራ ወዳችኋለሁ።